እማሆይ በቃሉ መሰረት ዛሬ ነግራችኋለሁ ብለዋል። ሰርጌም ደርሷል። ከዚህ በኋላ አንድ እሁድ ነው የቀረኝ። አብዬም እንደሚነግሩን ነግረውናል። እውነት ነበር ለካስ እንደዚህ ቀርቧል። እኔ እኮ የጠየቅኩ የ15 ዓመት ደሞዜን ነው። እባክህን ለልጄ ቅርስ እንኳን እንዲሆን ደሞዜን ስጠኝ። ለአንተ የ15 ዓመት ደሞዝ ከምሰጥህ ብደፋ ይቀለኛል። ምን እያረግህ ነው? ተው ተው። አባቢ አባቢ አባቢ፣ ተነስ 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 አሁን ሁሉ ነገር በራሱ ጊዜ ተስተካክሏል። በድል እንደምትወጣው እተማመንባለሁ። የሴቃው ድምፅ አሁንም ጆሮዬ ላይ አለ። ያንን አረመኔ የተለማመጠበት አይኖቹ ላይ ይንከራተታሉ። ይኸውልህ አጎቴ፣ ደም ሲፈስ ደም ይጨሳል። አሁን ቁርስ ልሰራ ነው፣ አታግዘኝ? ማሚ ገራሚ ምግብ ነው የሰላችሁ። በጣም እኮ ነው የሚጣፍጠው። እጅሽ ይባረክ እናቴ። አሜን ልጄ። እችን ጉርሻ እኮ ነው እንዳን ነው የምታስቸግረኝ። እናትና ልጅ የተገባበዙ ነው። አባዬ አንተን ብላ ብላ ሚልክ መችስ የለም። ከዚህ ግማሽ ልብላ እንዴ? አንተ አታርፍም እንዴ? አባዬ ግማሽ ነው ያም ግማሽ በቃታል። ምን አንተ ሳብድ ነው አላልኩም እንዴ? ምን ሆነህ ነው? የቀረበውን አትበላም እንዴ? ዝም ብለህ ምን ሆነህ? ያባለም ግማሽ በቃታል። ይሄ ሁሉ ምን ይሰራላታል? አይ ሌላ ሰው ነው ሌላ ሰው በቃ የቀረበው ያይ ሳምሪ ነው ተባልኩ። ይሄን ብላ በሪዛ አላት። ይሄ ሳምሪ አርፊን ብላሽ። አንተ ግማሽ ስጠኝ ረፋተ ከምትሰሪ በመስሪያ ቤት ትሰርቂያለሽ። ቸግሮኝ ቢቸግርሽ እኔ አትጠይቅኝም? ሰላም ሰላም። ምን ነበር? የኮምፒውተር ባለሙያ ሲቪ አስገብቻለሁ። አቤት። የኮምፒውተር ባለሙያ መጥቶ ነበር። ላስገባው? እሺ ግባ በይው። ሰሚኛለሽ? ከዚህ በኋላ ትሰርቂና በአጠና ነች የሚቀጠቅጥሽ። ሲቪ ናቸዋለሁ።
በጣም ጥሩ ነው። በታማኝነት እና በቅልለት ታገለግለናል ብዬ ተስፋ አደርጋለሁ። ሌላው እኔ እንደ ሌላው መስሪያ ቤት ይሄ 15 ቀን ደሞዝ የ20 ቀን ደሞዝ ምናምን እያሉ ሰራተኞችን ማባረር አይመቸኝም። የጠፈጠፍኩና የደበደብኩ ነው ማሰራቸው። ተግባባል? በእናትህ ተነሳ፣ አሁን የስራ ባልደረቦችን ላስተዋውቅ። ቆይ ግን ከዚህ በፊት የሚሰራበት መስሪያ ቤት አሪፍ ደሞዝ ይከፍሉት ነበር፣ ከዚህም የተሻለ ማለት ነው። ግን እዚህ እንዲገባ ለምፈልግ ብር ልትወስድ ነው አለ የመጣው። ስፈልግ እደውልልሃለሁ። ሂድ ሂዳ ሰላም ጋይስ፣ እንዴት ናችሁ? አዲስ እንግዲህ ይላችሁ መጥቻለሁ። ሳጋ የምትመለከተው ቆንጆዬ ሚኪ ይባላል፣ ፍቅረኛዬ ነው። እንዲሁም ደግሞ ምክትል ማናጀር ነው። ሳጋ ደግሞ ያለው ድንቡሽቡሽቡሽ ያለው ደግሞ ዳን ይባላል። ሰላም ብያለሁ። ኦፊስ ኢንጂነር ነው። እሱ ደግሞ መማ ሰለሞን ይባላል፣ የኮምፒውተር ባለሙያ ነው። እዛች ጋር ያለችውን ኮምፒውተር ሲስተማን አስተካክላትን። ዳኒ ፓስወርዱን ክፈትለት። እሺ፣ ፋይሎች ተስተካከሉ? እየተስተካከሉ። ምን? ቆይ ግን አንተ መቼ ነው ጨረስኩ የምትለው? ገና እኮ ልትዛ ምን አይነቱ ቀሽም ነው በእናታችሁ። ቆይ ግን እንዴት ነው እንዳንተ ደነዝ ላፈቅር የቻልኩት? ሰማኛል። አሁኑ አስተካክል አምጣልኝ። እሺ ደሄ ባህሪ ሆነ ትለምደዋል። እሺ፣ ለማንኛውም ዳንኤል ይባላል። ከፈለግሽ እንደፈለግሽ አብሽ ትል። ብራዘር ብራዘር ብራዘር፣ ገና በተሻለት ኖር ያለ ይፈታ ነኝ እንጂ ደግሞ ለዚች ነው እንደ እንደዚህ ጮች ደግሞ መታላቸው ወረዱ በባ እኔ ምልሽ ግን እኮ ልጅ እያሳዘነኝ ነው። እስከ መቼ ድረስ ነው እንደዚህ ከእሷ ጋር የሚቀጥለው? ልጅቷ እኮ አንዴ አውሬ አንዴ ሰው ትሆናለች። ተው እንጂ ፈንታ፣ ልጅቷ አፏ ይናገራል እንጂ እኮ ጥሩ ልጅ ናት። ደግሞ ሁሉ ነገር በጊዜው ይስተካከላል። አንተ አታስብ። እኔ ሆና ከሆነልኝ ጥሩ ጥሩ። አይሻልም? ይሻል። ማሪ አዘጋጅቻለሁ። ሳትጠይቅ ስበላተ ትውስቶ አሰር። እሺ የኔ ፍቅር አስጨነቅኩ አይደል? አሁን ባገነኑ ይቅርታ። በቃ እኔ እኮ በጣም ነው የምወድ። ምሳ ሰዓት ደርሷል። እኔና መባ አብረን እንበላለን። ያው የፍቅር መቀስ እንዳንሆንባችሁ እናንተ ወጣችሁ ብሎ መባ እንሂድ። እንዴት ናችሁ? ምን ልታዘዝ? እንዴት ነሽ? ምን ታመጭልናለች መሰለሽ? ቆንጆ ለእኔ አንድ ፓስታ። እንዴ አብረን እንብላ እንጂ። ከሰው ጋር መብላት አልወድም። ለእኔ አንድ ቆንጆ ጥብስ መረቅ ነው። እሺ ደግሞ አብረን እንበል። ሚጠጣስ? 2 ሊትር። ምን ዋ ዋ! ግን ለምንድን ነው ከሰው ጋር መብላት የማትወደው? ጥያቄም አልወድም። እና ከሳምሪ ጋር እንዴት ልትሰሩ ነው? ለነገሩ ሳምሪ ስትለምዳት ትወዳታለህ አይደለም? ሳቋ ቁጧ ይናፍቅ። ካጠብ ሳምሪ ፕላስ ሳምሪ ሂዳ ታጠብሽ። ኧረ ሆን አምጪልኝ።
ዛሬ ሚኪ ያመሻል መሰለኝ። አባዬ እናንተ ገብታችሁ ተኙ፣ እኔ ጠብቀዋለሁ። ጥሩ እሺ ልጅ ተባረክ። እንዴት ነበር ተመቻችሁ? ምግቡ መስተንግዶ በጣም ቆንጆ ነው። እናመሰግናለን። የምትፈልጉት ነገር ካለ ታቻለሁ። ጥሩ ነው። እናመሰግናለን። አረ እባክህ ምግቡን መስተንግዶም ቆንጆ ነበር። ለምን ቦታ ቀይሬ ለሷ በኔ ፋንታ እዚያ ትቀመጥልክ? እኔም በምታይበት አስተያየት እኮ ነው ስትመለከታት የነበረው። አረ ማሪ እንደዛ አይደል? እንደዛ አልነበረ? ታዲያ እንዴት ነበር? መማታት መሳደብም ይቅርታ መጠየቅም የእሷ መብት ነው። ነፃነቷ ከልክ በላይ ነው። እዚህ ሁሉ ነፃነት ውስጥ የአባቴ ደም እንዳለ ሳስብ አመመኝ። በጣም አመመኝ። አጎቴ ደህና ደር። መባ አባቱ የተገደለበት ልጅ አይተኛ የአባቱን ገዳይ እስኪያገኝ ድረስ ሰው ፍርድ አይሰጥልህ። አንተ ያሳለፍከውን ማንም ባንተ ጫማ ውስጥ ቆሞ አያይልህም። ስለዚህ ፍርድ የምትሰጠው አንተ ራስህ ነው። አንተ አባቱ የተገደለበት ልጅ ነው። ጠረሽ እባክሽ እንደዚህ አትሁኝ፣ ያምሻል። አሰቃየሁት እኮ ችግር ነው የሆንኩበት። እኔ ስሜቴን መቆጣጠር አልችልም። ክብሩን አሳጣሁት። አሁን እኮ እኔ ጋር ደውሎ ነበረ። እሱ ያሳሰበው የአንቺ በሰላም መግባት ነው። ይህን እኮ እሱ ረስቶታል። ቹቹዬ ሁሌ እኮ እንደዚህ ያደርጋል የሚገለኝ። አባዬ። አቤት። ትምህርት እንዴት ነው አባቴ? ደህና ነው። ጎበዝ እየሆንክልኝ ነው? አዎ። በደንብ ጎበዝ ሆነልኝ። እሺ። እንደኔ የሰው ቤት አገልጋይ እንድትሆን አልፈልግም። እሺ። ጎበዝ ተማሪ ሆነ አባትህን እንድታስደስት ፈልጋለሁ። ትወደኛለህ? አዎ። ትወደድከኝ? ጎበዝ ሆነልኝ። እሺ። በጣም ይቅርታ። እሺ የኔ ቆንጆ አይባልሽ። ዛሬ እኮ ሌላ ቀን። ስፈልግ እደውልልሃለሁ።
የበቀሌን ጥም ምወጣብ የውስጤ መድኃኒት ነው። ለምሬ ፋይናንስ ክፍል ቢሮ አላስተካከልከው? ሲጀመር ስሜ አንተ አይደለም እና ደግሞ ትዕዛዙን አልሰማሁት። አረ እባክህ ቆይ፣ ሲጀመር ንቀት መሆኑ ነው ያናገርኩ ስራ የምትሰራ አንተ ቀሽም። ትሰሚኛለሽ? አትፈታተኝ እሺ? አንተ ነው የኔን ታንቀኝ ትሰራለህ። ሳምሪ የምትፈራ መስሎ ነው? አርፈ ስራህን ስራ እሺ። ጠፈጥፈሃለሁ። ይህንን ስራ ብላ ባዬ ያልኩን ሰራ። አዎ ውይ ያን ጀግና ናንቺ ባባ ሰላም ነው። ለመሆኑ መቼ ልትጋቡ አሰባችሁ? አንድ ቀን ፈጣሪ ፈቀደ ቀን። ጥሩ ነው። እኔ ዛሬን ቡን ባገባው ደስ ይለኛል በጣም። እሱ እንግዲህ የሁለታችሁ መግባባት ነው። ታዲያ መጀመሪያ ጥያቄ ሆነ ለመጠየቅ ነበረ። አንቺ ሴት እንደ ሴቱ ጋጥ ወጣቱ። ማን ነው ጋጥ ወጥ? እኔ ክብሬ የጠበቅኩ ሴት ነኝ። እሺ ለፍቅር ስል ዝቅ ያልኩ ሴት። እውነት ነው ሽማግሌ ሳይልክና ሳያገባኝ እናንተ እንደ ቤተሰብ ቁጥሬ አብሬያችሁ ሀዘንና ደስታችሁን መጋራት ነው ጋጠ ወጥነት? ትልቅ ሰው ነው ብዬ ነው እንጂ ቀጠቅጦች ነበር። አንቺ አሰጣልኝ እንጂ ተረጋጋ። እባክሽ ተረጋጊ እባክሽ። እኔ በጣም ደህና ነኝ። እኔ እኮ ከአንተ ጋር ስጣላ ብቻ ነው ማች። አሁን ሜድ ይኖርብኛል። እሺ ምን አዲስ ነገር አለ? ስራን የዘነጋው መስለኝ። ሰውየው መጣቀ በምንም አይነት መልኩ ጊዜ ማባከን የለብንም። ለምን ልጅቷን አናግታት? ጥሩ ሐሳብ ነው ግን ትንሽ ብንረጋጋ ይሻላል። ምናልባት እኮ ሰውየው ሀገር ውስጥ ላይኖር ይችላል። አባት የሞተው በዚህ ሽጉጥ ነው። የአባት ገዳይ የሚሞተው በዚህ ሽጉጥ ነው። ያኔ
ገና የስድስት ዓመት ጨቅላ ሳለ ያባት ደም ላይ እንድትገባለን ያደረገ እሱ እኔ የወንድሜን ደም እንዳልመልስ በሁለት እግሬ እንዳልቆም ያደረገኝ እሱ ገና በልጅነት ዊልቸር እየገፋ እንድትለምን ያደረገ እሱ ስለዚህ እሱን መግደል ደስታ ነው። ደህና ደር መባ አባቱ የተገደለበት ልጅ አይተኛም። የአባቱን ገዳይ እስኪያገኝ ድረስ ዳኒ እኔ እና ሚኪ ብቻችን ተውንስት እስከመቼ ድረስ ነው እንደዚህ ይሆንክ የምትኖር? እቺ ልጅ አግብታት ሚስት ትሆናለች? እኔ እኮ ያሳዘንከኝ ነው አባዬ። ዛሬም በጣም ለማፈቅራት አሁንም የሚልክ ነገር ቢኖር ይሄ ነው። እና እየተሰደብክና እየተደበደብክ መኖር ተመችቶሃል ማለት ነው? ሳምሪን አጣቀጥም አባ ስትገባን የምትወዳት በጣም ልጅ ሴት ናት። ገና ያን ጊዜ እናት አባት ፊት ከፍና ዝቅ አድርጋ ስትሰድብና ስታዋርድ ያልተውካት አሁን እንዴት ትተዋታለህ? ዘመዶች አልገቡም እንዴ? ላ አልገቡም። እኔ ምልህ አንድ ነገር ጠይቃለሁ ይያልኩ። ጠይቀኝ። ሳምሪ እናትና አባት ይላትም እንዴ? ይሄን ድርጅት እሷ ናት እንዴ የምታስተዳድረው? ካሉ ደግሞ ለምን መጣ ያግዟት? ማንንም መጣ ያቀ
እሷም ደግሞ ነግራን አታውቅም። የሚገርም አባት እንዳላት እንኳ የነገረኝ ሚኪ ነው። ሁለቱም በጣም ነው የሚያሳዝኑ። በተለይ ሳምሪ አንጀቴን ነው የምትበረው። ትናንትና አባዬ አረጋለሁ ስትል አርጓን ለቀቃት፣ ቀልቧን የገፈፋት በጣም ነው ያሳዘነች። ምናልባት እዚህ እንደለመደችው እዛ ሚዳን ባገነኑን አይሆናለ። ውይ ሳምሪ እንደዛ አለች። ሳምሪ ማለት መጽሐፍ በላት። አንዱን ገጥ ስትገልጽ ሌላ ሳምሪ፣ አንዱን ደግሞ ስትገልጸው ሌላ ስጋት። ስጨርስ መጣል አለለማ ማስማ ይጅ ሳምሪ ማለት ቆይ ግን ሰው ምን እየሆነ ነው? እንዴት ተሻለሽ? ዶክተር አሁን በጣም ደህና ነኝ። ማታ ግን የምሞት የምሞት ነበር የመሰለኝ። በቃሽ፣ ከዚህ በኋላ እንደዚህ ናት። ከአንቺ በፊት እኮ መሞት ሆኔ ዝም ብሎ መሞት አለ እንዴ? ሁለታችንም አንሞትም። እሺ አንቺ ደግሞ ዘና ፈታ ማለት አለብሽ። እሺ መባ እያወቅ የወንድሜ ደም ሳይመለስ ብርሃን አላይ። አዲስ ዜና የለም። ስለ አባቷ ልጠይቃት ነበር። ስለ አባቷ አታወራ፣ ብዙም ማውራት አትፈልግም። እሷም እንደ አባቷ ስለሆነች ነው። ሆዳቸው አይገኝም። ሰለሞን አቶ መስፍንን በጣም ያምናቸው ነበር፣ ከኔ በላይ። አንድ ቀን ደሞዝህን ቢከለከሉ ሳል እሱ ግን ምን አለ? እኔ እንኳን አንድ ነገር ብሆን ለልጄ የሆነ ነገር ያደርግለታል አለ በእርግጠኝነት። እነሱ ምን እንዳደረጉት ታውቃለህ? ለእነሱ በለፋ በፀሐይ በብርድ በቁር ሰሊጥ ስላረሰላቸው ደከመኝ ሰለቸኝ ሳይል እርሻ ስላረሰላቸው ወንድሜ በገዛ ደሞዙ በገዛ ድካሙ ገደሉት። ስለዚህ ወደድክም ጠላህም እሱን ካላገኘ ነው በእሷ ላይ እርምጃ እንወስዳለን። ማለት እሺ ገደልናት ይባል። ቆይ እሷ ምን አጠፋች? ያጠፋው እኮ አባቷ ነው። ቁጭ በል አንተን በልጅነት ለማኝ ያደረጉት ያነግር ያስቀሩኝ እነሱ ናቸው። ስለዚህ ውድርክም ጠላም በእሷ ላይ እርምጃ ይወስዳል።
ማጓጓትም ቀረ ማለት ነው? ነው አወቅሽ ናክሽ መሆኑ ነው። ዶምስ ፈልገን የመጣው ግባ። ምን ይገትራል? ቁጭ በል እንጂ። መባዬ፣ ባለፈው ስታልቀኝ በጣም ፈርቼ ነበር። ለእኔ ሳይሆን ለአንተ። እኔ ከልጅነቴ ጀምሮ የልብ ታማሚ ነኝ። እንደ እኩዮቼ ተጫውቼ አላደግኩ። እድሜው አጭር ነው እየተባልኩ ነው ያደግኩት። ጓደኞቼ እንኳን ሲጫወቱ በአጥር ቀዳዳ ነበር የምመለከታቸው። ለዚህ ነው ከሰው ቀድሜ የምጮኸው። ሰራተኞቼም ይሄን ስለሚያቆም የሚረዱ። አሁን ግን አልቻልኩም አባዬ። እራስ ወዳድ ሆንኩ እየመሰለኝ ነው። ሚኪ ለስራ ሌላ ቦታ ልኬዋለሁ። ከቤት ቁርስ ሳልበላ ነው የወጣሁት። ካልበላህ አብረን እንብላ። በልቼ ነው የመጣሁት። እቃዎቹ ተደረደሩ። ሁሉም ሞልቷል። ሱቁ ሙሉ ነው፣ ግን ዋጋ ጨምሯል። እያንዳንዱ እቃ ላይ ሁሉም ላይ ዋጋውን ለጥፌበት ነው የመጣሁት። በጣም ጥሩ። ከዚህ በኋላ ግን ሚኪ እንዳትናገረው፣ ምክንያቱም ለራሱ እየከሳ ነው። ለምንድነው የማልናገረው? እንዴ ጨው ነው እንዴ የሟሟን? ወንድ አይደለም እንዴ? ቆይ እኔ የምልሽ አንቺ፣ እስከ መቼ ድረስ ነው ይችን በሽተኛ ሲያስታምም የሚኖረው? እንዲሁ እድሜውን እኮ መጨረሱ ነው። አንተ ትላንትና ተረሳ ማለት ነው? ምኑ? 6 ዓመት ሙሉ አልጋ ላይ ስትተኛ ያኔ ቤተሰቦቼ ፍቹ እያሉ ሲጨቀጭቁኝ ያን ሁሉ ረስተው ነው? ከሚኪ በኋላ መውለድ እንደማትችል ሲነገረኝ ፍቹ እያሉ ሲነዘንዙኝ አባቴ በኔ ተስፋ ቆርጦ ሲሞት ያን ሁሉ ትቼ ከአንተ ጋር አልነበረም የነበርኩት? እመብርሃን የልቤን መሻት አይታ ዳንዬን የመሰለ ለሚኪ ወንድም ሰጠች። ታዲያ በዚህ ሁሉ ነገር ያለፈ ሰው እንዴት ይህን መቀበል ያቅተዋል? እንዴ ምን ሆነሃል? እኛም እኮ በእሱ ቸርነት ነው የቆም ነው። አንድ ነገር ስታስብ ሁል ጊዜ ወደ ኋላ ቆም ብለህ አስብ። ገኒ ይቅርታ አድርጊልኝ። አንቺ እኮ የአእምሮ ክፍል የማስተዋል እኮ ግማሽ አካል ነሽ። ይቅርታ መቼ እንደማደርግልህ ታውቃለህ? እሱን ሌላ ቀን ነግርሃለሁ። አንቺና ሚኪ እንዴት ተገናኛችሁ? በጣም የሚያስቅ አጋጣሚ ነው። የሆነ ቀን ነበር እየሄድኩኝ ትንሽ ተጨናንቄ ነበርና ራሴን ስቼ ወደኩ። ከዛ በአፉ ትንፋሽ እየሰጠኝ ከንፈሩ ከከንፈሬ ላይ እንደሆነ ነቃው። አቤት ያፈረው ማፈር! አይ ሚኪ
ፊልም የሚመስል ታሪክ ነው ያላችሁ። እኔ ምልሽ ከናትሽና ካባትሽ ጋር ነው የምትኖሪ? እናቴ ሞታለች። ይሄን ከነገርኩ አይበቃ? ስኪና ላቁርስ ኩሻሉት። እኔ ደግሞ ምንም ነገር ጠይቄ ቢተብይ አላቅ። ስነ ስትራቴጂ ሰው ወደኛ እየተመለከታ ነው። እጅሽን ሰብስቢ። ይሄን ጉርሻ ካልተቀበልከኝ ይሄን ካፌ ድብልቅልቁን ነው የማወጣው። ወንድ በእውነት አደርገዋለሁ። አድርጊ። ጉረስ ከዚህ በላይ ምን አለ? ለእኔ ደስታ መሆን ይችላል። ምንም አዲስ ነገር የለም። ለወራት ሞክሬ ነበር፣ ግን ስለ እናቷ ነው ያወራችው። እናቷ እንደሞተች ስለ አባቷ ማውራት አትፈልግም። አባቷ ግን አንደላቆ ነው ያሳደጋት። አልተንደላቀቀችም። እንዴት? የልብ ታማሚ ነበረች ከልጅነቷ ጀምራ። አንተም የአእምሮ በሽተኛ ሆነ ነው ያደከው። እግር የሌለውን አጎት ጎዳና ላይ እየለመንክ ነው ያደከው። ያ መስኪን ሰውዬ ይህን ቤት ባይሰጠንና እዚህ ቤት ባትኖር ኖሮ እንኳን ትምህርት ልትማር ቀርቶ ይህን ጎዳና ላይ ጅብ ነበር የሚጎትት። ስማ፣ ለአንተ ማንም ምንም። የእኛ ዓላማችን ብቀላና ብቀላ ብቻ ይገባል። ይገባል። በጣም የሚጣፍጥ ምግብ ነበር። አመሰግናለሁ። ምንም አይደል። ይኸውላችሁ ሴት ልጅ በለናት፣ ወንድ ልጅ ደግሞ ጉልበተኛ ነው። ሴት ልጅ በቀላሉ የቤቷን ሰላም መመለስ ትችላለች። አንቺም ለዚህ ነው ሴት ስለሆንሽ የተረዳሽን። ስለ ግብዣኝ ስለተቀበልሽኝ እጅግ በጣም አመሰግንሻለሁ ልጄ። በዚህ አጋጣሚ እወድሻለሁ። እውነቷን ነው። እኔንም አንዳንዴ ከስተት አርማ የምትመልሰኝ እሷ ናት። የእኔና የገኔን ፍቅር ይስጣችሁ። ምን ነው አንተ ቅር አለ? አሜን አሜን። እንደ ኩዮቼ ትዳርና ልጆች እንዲኖሩ ይፈልግ ነበር፣ ግን እንደምታይ ነው። አንተ ባትኖር ሊኖር እኮ ራሴን ለማጥፋት 5 ብር በቂ ነበር። አጎቴ፣ ሁሉም ነገር እንደምትፈልገው ይሆናል። አስፈላጊነት ካለው እሷንም ቢሆን እገላታለሁ። ህመሜን እኮ የታመምክልኝ አንተ፣ ስቃይንም የተሰቃየልኝ አንተ ነህ።
ደህና ዋል በቃ። እንዴት አደርክ? ተቀመጥ። ስጭጋፈ ነው። ለምን? ምንድን ነው? ይኸውልህ መባ፣ እዚህ መስሪያ ቤት ከጽዳት አንስቶ እስከ ማናጀር ድረስ የየራሳቸው የሆነ አክሲዮን አላቸው። ለአንተ የሚመጥንን ሰጥቼክ ነው። እኔ ስሙት ወራሾቼ እናንተ ናችሁ። ይቅርታ ማሬ፣ ይቀጠሩ ይሳደራል። ቶሎ ነይ እሺ፣ ታች ጠብቅሻለሁ። እሺ ማሬ። መጣ። የደስደስ ማታ እናከብራለን። ከሆስፒታል እንደተመለስክ እደውልልሃለሁ። መቅረት አይቻልም። እሺ እንኳን ወደ ማህበራችን በሰላም ተቀላቀልክ። አመሰግናለሁ። ሳምሪ ደስ የምትል መልካም ሴት ነች። እኔን ያሳደጉኝን ቤተሰቦች አንገት አስደፍቼ ነበር ከዩኒቨርሲቲ የጨረስኩት። እንደ ሙዴ ብዬ የጀመርኩት ሱስ እኔን ከመጉዳት አልፎ ቤተሰቦችን መጉዳት ጀምሬ ነበር። ግን ሳምሪ በሚኪ ህይወት ገብታ የኔንም ህይወት አስተካከለ። እኔ ራሱ የሳምሪን ህመም ብታመምላት ደስ ይለኝ ነበር። ግን መልካም ሰው ሁሉ የሚፈተን ነው። ቀድማ የሁሉንም ልብ መግዛት ትችላለች። ቡና ልጠጣ ነው። ቡና አብረን መጠጣት እንችላለን። እኔ እንኳ ትንሽ የምሰራ ስላለች ግን በጣም አመሰግናለሁ። ለምኑ? ቡና እንድጠጣ ስለጋበዝክ። እሺ። የሚያስጨንቅሽ ነገር አለ እንዴ? አረ የለም ዶክተር። መድኃኒትስ በአግባቡ እየወሰድሽ ነው? ምነው ችግር አለ እንዴ ዶክተር? ምንም ችግር የለም። መድኃኒቶቹን በሰዓቱ መውሰድ አለብሽ። ምግብ በአግባቡ መመገብ አለብሽ። እንግዲህ አንድ መድኃኒት አዘልሻለሁ፣ ያንን መድኃኒት ትጀምሪያለሽ። ይህ መድኃኒት ትወስጃለሽ። ለውጡን ለማወቅ ከአንድ ወር በኋላ ቀጠሮ የነበረውን ወደዚህ ስላደረኩትኝ በዛው እንቀጥላለን። መድኃኒቱ ጥሩ ከሆነ ካልሆነም አይተን እናስተካክላለን። አንቺ ግን በቂ እረፍት ማድረግ አለብሽ። ተረድተሽኛል? በአግባቡ ምግብ መመገብ አለብሽ፣ ሰዓቱን ጠብቀሽ። ኤኒዌይ የዚህ መድኃኒት ለውጥ የምናየው በቀጠሮች ጋር ስትመጪ ነው። አመሰግናለሁ ዶክተር። እንዴት ነህ? የመጀመሪያ ግብዣ ይናቀም ብዬ ስበር መጣሁ። አመሰግናለሁ። Thank you.
እኔ ያደኩት ጎዳና ላይ ነው። በህፃንነቴን ወላጆቼን ያጣሁት። ጎዳና ላይ ይርብሃል፣ ጎዳና ላይ ይበርዳል። ግን ደግሞ ደስ የሚል ፍቅር አለ፣ ደስ የሚል መተባበር። በቃ አንተ በልተህ ሌሎች ጾም አያድሩ፣ ግን ደግሞ ህይወት የለም። በቃ ግማሹ በብርድ ይሞታል፣ ግማሹ በአደጋ ህይወቱን ያጣል። ጠያቂ ግን የላቸው። እናንተ እንዴት እድለኛ ሆነ ተረፍክ? እኔን አቶ ፋንታ ቀለል ያለ አደጋ ደረሰብኝ። ከዛን ወስዶ አሳከመኝና ልጁ እንደሆን ጠየቀኝ። ከሚኪ ሳያሳንስ እኩል አሳደገ። አየህ፣ አንዳንዴ መጥፎ አጋጣሚዎች ለመልካም ነገር መስመር ናቸው። ይሆናል። ለእኔ ግን ነው። ለዛም ነው ብቻዬን መብላት የማልወደው። ከዚህ በኋላ ራስሽ መንከባከብ ነው ያለብሽ። እኔ ይሄ ቃል ከልጅነቴ ጀምሮ ሲነገረኝ ነው ያደግኩት። በጣም ነው የሰለቸኝ። እንደ ፍቅረኛ እንጂ እንደ በሽተኛ አትንከባከበኝ። እሺ በቃ አትጨናነቅሽ። እንደውም ቀጠሮ አለናል፣ ዘና እንላለን። እሺ ይቀጣ። በቃ አስደንሳት። አዎ አዎ፣ አስደንሳት። ተነስ፣ አስደንሳት። አይ ተነስ ማለት ማይቻል። ተነስ፣ ተነስ፣ ተነስ። እንዲህ ማይባል ታበል። አቦ ፈታበል። እንዴ አምስት ተስት መጣ። አዲስ ዜና ይዛልኝ ትመጣለህ ብዬ እየጠበቅኩ ነበር። ምን ነው ደነገጥክ? አይ ስከታተላት ነበረ። መኖሪያ ቤቷን አውቄዋለሁ። ወንድ ልጅ ተወልዶ የአባቱን ደም ካልመለሰ ዋው ነው ቢቀርሽ። ነገ ጠዋት ስራ ስለምገባ በቃ ደህና ደር። መባ አውቄዋለሁ። ሄሎ መባ፣ እንዴት ነህ? ማን ልበል? ሳምሪ ነኝ። በሰላም ገባ? ገብቻለሁ። እሺ፣
ደና ደር የነገሰ ይበለ። ሲስተሞች ተዘረጉ? አዎ። ስለዚህ አሁን ሁሉ መስመሮች አክቲቭ ሆነዋል ማለት ነው? አዎ። እቺ ናት የቀረች። እቺ እንደማ አሁን ጀርሳታለሁ። የኔ ጀግና። በእውነት የኮምፒውተር ባለሙያ እንደዚህ አርክቶኛ ያቅ። አንተ ደግሞ ፈገግታ በጣም ያምራል። ጨርሻለሁ። እሺ ደሚድ እንችላለን። እዴ አባ የዚህ ነው እንዴ? ያልፈለኩ ቦታ እኮ የለም። ዳኒ አንድ ጥያቄ ልጠይቅ እንዴ? ጠይቀኝ። ፈገግታ ያምራል እንዴ? አረ መባት ቀልድ። መይስ ስቃይ ቻቃለሁ። እናት ነው ሳቄን። የተነጠቅኩት ገና የስድስት ዓመት ልጅ እያለሁ ነው። አባቴ ለአንድ ሀብታም ተቀጥሮ ይሰራ ነበረ፣ ትልቅ የሰሊጥ ማሳ ላይ አርሶ አደር ነበረ። የአስራ አምስት ዓመት ደሞዙን ከሚከፍለው አባቴን ገደለብኝ። የኔ ምሳቅ ከአባቴ ጋር አብሮ ተቀበረ። ከዛ ጊዜ ጀምሮ በቀልም ብቻ እያሰብኩን ያደግኩት። ሰው አልወድም። አብረውኝ የተማሩትን ተማሪዎች እንኳ አልወዳቸውም ነበረ። እዚህ መስሪያ ቤት ከገባው ጊዜ ጀምሮ እማላቀው ስሜት፣ አዲስ ስሜት ይሰማኝ ጀመረ። ግን መባዬ በጣም ነው የማዝነው። ግን የአባተ ገዳይ ለፍርድ አልቀረበም? በቅርቡ በቅርቡ ይቀርባል። በቅርቡ ይቀርባል። እኔ ጋር ፈጠጠ እኮ መባ። ቤተነሽ ገብተሽ ተኝ። ዛሬ ለምን ስለምችል አብረሽኝ ተኝሽ። እሺ ሳምሪዬ። ሳምሪ ለመጀመሪያ ጊዜ ተስፋ ቁርጠሽ አየሁሽ። አንቺ የሚያምርብሽ እኮ ያንቺ አጭ ጠንካራ ሳምሪ ነች። ምን ላድርግ አቃተኝ። እስከ መቼ ድረስ እያስመሰልኩ እኖራለሁ? የአባት ዳዳ ልጅ አይደል የሚባለው? የቤተሰብ ኃጢአት ነው ለእኔ የተረፈው። እባክሽ እንደዚያ ይባል። ፈራ፣ በጣም ፈራ። ሞት ዛሬ ነገ መጥቶ ይወስደኛል እያልኩ በጣም ነው የፈራሁት። በጣም ነው ያሳዘነኝ። አንተ የሰው ልጅ በቃ ቆሞ ሲሄድ ምንም ችግር ያለበት አይመስልማ። ፊቱ ከመጣ ጊዜ ጀምሮ እኮ ተፈቶ ያውቅ። ብቻ ግን በጣም ነው የሚያሳዝነው። በጣም
እኔ ምለ እሱ ነገር ተው። እሺ ሳምሪ ደህና ነች? ደህና ነኝ ብላለች። በቃ ወንድሜ ትንሽ ደከም ብሎኛል፣ ልተኛሽ። ሰላም ደር። ሰላም ደር። እኔ ትንሽ ቆያለሁ። ሰላም። እሷም ለቤት አለች? አዎ አለች። ግባ። እንዴ መባ፣ ዛሬ እኮ እሑድ ነው የረፍት ቀን። ምን ነገር ታለ? ዳኒ እንዳመመች ሲነግረኝ ነው የመጣሁት። ቤትሽ እንደ ፍሬ ስለመጣሁ ደግሞ ይቅርታ። ሚሄድ ይችላል። አረ እኔ እንደዛ ማለት አይደለም። እና ተቀመጥ። እንዲሁም በጣም ደብሮኝ ነበር። ጸጉሬን የሚፈታልኝ ሰው አጥቼ ነበር። ቹቹም ውስጥ ስራ ይዛለች። በቃ እንደውም አንተ ፍታኝ። እኔ ጸጉር ፈትቼ አላውቅም። እንዴ ስላመመኝ እኮ ነው። ደግሞ አሁን የምትችላቸውን ነገሮች በፊት አትችላቸውም ነበር። ስትሞክር አይደል የለመድከ? ፍቅር ይዘው አውቃል? አውቅ። ለምን? አእምሮ ባዶ ሆኖ ስለማያውቅ። እንዴ አእምሮ ባዶ የሆነ ሰው ነው እንዴ ፍቅር የሚይዘው? አዎ። ተሳስተሃል። ፍቅር እኮ በምን ሰዓት ከማን እንዴት እንደሚይዝ አታውቀው። ደግሞ ፍቅር ከሁሉም ነገር በላይ ነው። ከበቀልስ? ከዛ በላይ ነው። ደግሞ በቀልም በፍቅር እንጂ በበቀል አትመልሰው። ስለዚህ ፍቅር ከሁሉም ነገር በላይ ነው ማለት ነው። አንድ አራት ሰው እንድታዘጋጅልኝ ፈልጋለሁ። ምን የሚሰሩ? ፈርጠም ፈርጠም ያሉ ሰው ሊያግቱ የሚችሉ። እሺ ማታ ደውዬ አሳውቃለሁ። በቃ ሂድ። በጣም አመሰግናለሁ መባዬ። ችግር የለው። እኔ የምለው ቤተሰቦችሽ አይመጡም እንዴ? ማለቴ አባትሽ። እሱን ተውና፣ የአባቴ ምትክ እመጣለሁ ብሎ ይቆየ። እድሜ ረዥም ነው። ስናነሳክ መጣ። ደህና ዋሉ። እኔ በቃ ልሂድ። ቻው። እሺ መባዬ፣ በጣም አመሰግናለሁ። ሚኪ እስኪ ሾርባ ስራልኝ።
እንዴት? ለምን? ወይ ያበድኩ ነው ወይ የሞትኩ ነው። ምስጢሬ ለማንም መናገር አልችልም። አንተ ጎዳና ስማኝ ስማኝ፣ ሳምሪን አፍቅሬያታለሁ። እሺ ባክ የኛ ደመላሽ ያባተን ገዳይ ስትፈልግ ነበር? አው ምን አልባ ስለታመመች ቤት ይመጣል ብዬ እሷ ቤት ቁጭ ብዬ ስጠብቀው ነበር። አንተ ቀጣፊ ውሸታ ሽጉጡን መቼ ይዘህ ግደለኝ! እኔ መደበቂያ የለኝም። ልጅቷን አፍቅሬያታለሁ። ምንድን ነው የምታወራው መባ? አዎ ማምለጥ አልቻልኩም። ለምልጥ ብዙ ሞክሬያለሁ፣ ግን እዛ ድርጅት ከገባሁ ጊዜ ጀምሮ የማላውቀውን ዓለም ነው ያወቅኩት። ያባትህን ገዳይ ልጅ ነው ያፈቀቀው? እኔ አጎትህን ሽባ ያደረገኝን ሰው ልጅ ነው ያፈቀቀው? በቃ በቃ! አንተ ከታመምከው የበለጠ አባቴ ከሞተ የበለጠ እኔ ታመም ያለው ዛሬ እንኳን ተረዳኝ። በቃ ተረዳኝ። አንተም በራስህ ጫማ ውስጥ ነው የቆምከው።
የኔ ቆንጆ ጣፋጭ ቁርስ ሰርቼ ልሻለሁ። እኔ በጣም ጣፋጭ ምግብ ነው። አመሰግናለሁ። ምንም አይደለም። እሺ ነው ቆንጆ በራሴ መንገድ ወጥቷል። ብቻ ቤቱን አሳየ። የራሴን ሰዎች አዘጋጅቻለሁ። እሱ ማላደርከው አሟታል። እኔም ህመምተኛ ነኝ አጎቴ። አላደርከው። ታደርገዋል። ታደርገዋል መባ። ታደርገዋል። እንዳትነከኝ ሳቤን ሳትቀበለኝ እንዲች ብለህ እንዳትነከኝ። በእርግጥ ምንም ማድረግ አልችልም። በደረቴም እየተሳብኩ ቢሆን ሄደ ዘዋና በጥርሴም ቢሆን ነግሼ እገለዋለሁ። መባ እባክህን፣ እባክህን ቤዛውን ብቻ አሳየኝ። እባክን ውሰደኝ። እንድገላት ነው የምትፈልገው? አደርጎ ልትሄድ ነው? ማሜ በቃ ወደ ስራ እየሄድኩ ነው። ዛሬ ሳምሪና ሚኪ ስለማይገቡ እኔ በጊዜ ልግባ። ትላንትና ደውዬላት ነበር። እንዴት ናት? ደህና ነች ማየ። በቃ ልሂድ። ሰላም ወይ? እሺ ሰላም። ይቅርታ ሳምሪ፣ ዳይፐር አልቋልቀ ሲልምጣ ስመጣ ለበቀል ነው የመጣሁት። አባቴን የገደለው የእሱ አባት ነው። አንድ ቀን እንደምትመጣ እርግጠኛ ነበርኩ፣ ግን አንተ ትሆናለህ ብዬ በፍጹም አልጠረጠርኩም ነበር። እኔም አንቺን አፈቅራለሁ ብዬ በፍጹም አልጠረጠርኩም ነበር። አሁን አባትሽ የት ነው ያለው? እውነት አፍቅረ ቢሆን ኖሮ በቀልን አታነግስም ነበር። መቀባጠሩን ተይና አባትሽ የት እንዳለ አሳይ። ምን ልታረጋው? ልገለው፣ ልገለው። ና ና፣ ተይ፣ ነይ፣ ናውጣ።
ሰው ደም የከበረ የለም። ያንተን አባት ገሎ ሲመጣ ነው ከእናቴ ጋር የተለያዩት። ያ ድርጅት የቆመው በእናቴ ንጹህ ላብ ነው። የሆነ ቀን አባቴ ሲመጣ የመኪና አደጋ ደርሶበት 25 ዓመት የአልጋ ቁራኛ ሆኗል። ይኸውን ግደለውና ነፍሱን አሳርፋል። ምን ብትይ አልሰማሽም፣ እገለዋለሁ። መጠጥ ካሰከረው በላይ በቀል ያሰከረው ይበልጣል። ዝም በይ። ላዩ ላይ እንደ ህፃን ልጅ በዳይፐር የሚጸዳዳን ሰው ገለ በቀል ከተመለሰልህ ይኸው ግደለው። ፈጣሪ ከመለሰልህ በላይ ያንተ በቀል ካስደሰተ ግደለው። አቶ መስፍን ለ25 ዓመታት ያልጋ ቁራኛ ነበሩ በመኪና አደጋ። አየህ፣ እኛ ዘገያለን እንጂ ፈጣሪ ጊዜውና ሰዓቱን ጠብቆ መልስ ይሰጠናል። አንተ ግን ዛሬም ስለ በቀል ታወራለህ። ትሰማኛለህ? ከዚህ በኋላ ያንተን የበሽታ ታሪክ እየነገርከኝና የአባቴን አሟሟት ታሪክ እየነገርከኝ በአንተ ውለታ እያሰርከኝ ህይወቴን ወደ ሲኦል አትክተታት። በቃ ነግርክ በጣም አዝናለሁ። የልቧ ሁኔታ አስጊ ደረጃ ላይ ነው የደረሰው። እንዴ ዶክተር፣ እኮ ህክምና ምንድን በምን መልኩ ነው ህክምና የሚደረግ? ህክምናው እኛ ሀገር አይደለም፣ ውጭ ሀገር ሄዳ መታከም አለባት። የልብ ንጥረ ተከላ ማድረግ አለባት። ያ ካልሆነ ግን ሁኔታው አሁን ላይ ያሳስባል፣ አስጊ ደረጃ ነው ማለት ነው። አንተ ተረጋጋ፣ እንዲህ እየሆንክ አይደለም። ተረተኛ ከመሆን ማድረግ ትችላለህ። ሪላክስ። ደወልክልኝ የመጣሁት
ሁሉ ደግሞ የኔ ጥፋት ነው። መባ፣ አንተ ምንም አላጠፋህም። ሳምሪ፣ ሚኪ ምንም አልተቀየሙ። አጠፋህ እንጂ ከዚህ በላይ ጥፋት አለ እንዴ? አላጠፋህም። ጥፋው አሁን ግን እንዴት ናት? ደህና ትሆናለች። ሄሎ። አቤት። እያልከኝን ሰዎች አዘጋጅቻለሁ። ትቼዋለሁ። ርቶ ሳምዴ፣ በጣም ይቅርታ። ውጭ ሀገር ሄዳ እኮ ካልታከመች እኮ ትሞታለች አለ። እኔን እያየሁ እንዴት ነው መቋቋም የምችለው? አዎ ልጅ፣ የሚወዱትን ከንፈሩን የሳሙት ሰው ሲሞት ምን ያህል እንደሚጨንቃቃሉ። ግን ምን ላድርግ ልጅ፣ ሁሉም ነገር እሱ በፈቀደው ነው የሚሆነው። እባክህ ልጅ፣ ተጨንቃ አታስጨንቅ። ሚኪዬ
ይሁን ደስተኛ አጣች በቃ እሱ የወደደውን አደረገ። ከልጅነቱ እስከ እውቀቱ በስቃይና በመከራ ነው ያሳለፈችው። ደስተኛ ትሁን ብሏል። በቃ እሱ የሰጠን ምንም አደርጋለን። በአስር ደቂቃ ውስጥ የሚገድል መድኃኒቶች እኔ ለማዳን ምንም አታውቅም። ልቤን ግን ለሳለ አጎቴ ስለሁሉም ነገር ይቅርታ። ችግር የለውም። ታዲያ የት አለች ሳምሪ? ሳምሪ እኔን ለማስተማር የመጣች ሴት ናት። ሳምሪ እኔ ሴት አይደለችም። ታዲያ የናፈቀኝን አየርና ብርሃን እንዳይርዳኝ በደስታ ስመኙ የነበረው አየርና ብርሃኔ ነው። ደስ ይላል አይደል? በጣም እኔም ይኸው እዚሁ መጣሁ። መባም አባቴን ቀበረልኝ። ልጆቼ ከሚኪም ፍቅርን በጎነትን ትማራላችሁ። ጥሩ መሆንን፣ ለሰው ማዘንን፣ ለሰው ማሰብን ትማራላችሁ። ሚኪ በሰጠኝ ልብ እኔም ይኸው ጸንቼ በርትቼ ለሀገሬ ለሕዝቤ እየጸለይኩ ኖራለሁ። የትላንትና ሳምሪ የዛሬዋ እማ ሆይ እኔ ነኝ ልጆቼ። በጣም ትልቅ ትምህርት ነው የሰጡን ማሁ። እንግዲህ ልጄ አባትሽ መባም ጥሩ ወንድም ይሆን። ይሄ ነው እንግዲህ ታሪኩ እናቴ። ተባረኩ፣ ብሩክ ሁኑ ልጆቼ። ዘራችሁ ይባረክ፣ ጸጋ ይብዛላችሁ። ተባረኩ።
አንተነን ያልሆንከው በፍቻ አደልል መቼ በዛው ቀረ ፍቅርህን በተኛ በሞት አሳየው